ጤና ይስጥልን ውድ የፈታ ዴይሊ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ዕለተ ሐሙስ የሰዓቱን መረጃ እነሆ። መንግስት ካለፈው እሁድ ሐምሌ 21 2016 ዓ.ም ጀምሮ አዲስ የማክሮ ኢኮኖሚ ማሻሻያዎችን በማድረግ በገበያ ላይ ተመሰረተ የውጭ ምንዛሬ ግብይት ስነ ስርዓት እንዲካሄድ ማድረጉን ተከትሎ የብር የመግዛት አቅም በፍጥነት እየወረደና የሸቀጦች ዋጋ ንረትም በከፍተኛ ደረጃ እየታየ ነው። ከዚሁ ጋር በተያያዘም የገንዘብ ሚኒስትሩ አቶ አህመድ ሽዴ ለህዝብ ተወካዮች ምክር ቤት ማብራሪያ የሰጡ ሲሆን ብድሩንና የድጋፍ ስምምነቱን እናጸድቅላቸዋለን፣ ቢሊዮን ዶላሩ በሰዓታት ልዩነት ውስጥ ወደ አካውንታችን ይገባል ሲሉም ለምክር ቤቱ አባላት ተናግረዋል። ጠቅላይ ሚኒስትር አብይ ከአጠቃላይ ሁኔታው ጋር በተያያዘ ማብራሪያ ይሰጡበታልም ተብሏል። ሙሉ መረጃውን ይዘነዋል። ኢዜማ በገበያ ላይ ተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ መደረጉን ተከትሎ ባወጣው መግለጫ ለሚመጣው ምስቅልቅል ሙሉ ኃላፊነቱን መንግስት ራሱ ይወስዳል ሲል ተቃውሞውን አሰምቷል። መረጃውን እናደርሳለን። በህወሓት አመራሮች መካከል የተፈጠረውን ልዩነት ወደ ህዝብ ለማዝለቅ የሚደረግ እንቅስቃሴ አስግቶናል ሲሉ ሶስት የፖለቲካ ፓርቲዎች ተቃውሟቸውን አሰምተዋል። ፓርቲዎቹ ጠቅላይ ሚኒስትር አብይ አህመድ የህወሓት ጉዳይ ዳግም ወደ ጦርነት ሊመራ ይችላል ያሉበትን ንግግር ተቃውመው መግለጫ ሰጥተዋል። ሙሉ መረጃ እናደርሳለን። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ አባል አቶ ስንታየሁ ቸኮል ከእስር መፈታታቸው ተሰምቷል። መረጃውን ይዘነዋል። ጋዜጠኛ ተመስገን ደሳለኝ ከወንጀል ነጻ ስለመባሉ ሀሳብ ሰጠ። ኢህአዴግ አሳሪ ህግ አውጥቶ በሱ ሲቀጣ፣ ብልጽግና ደግሞ ህግ አለሳልሶ በህግ እንደማይገዛ ሀሳብ ሰጥቷል። የጋዜጠኛውን ሀሳብ ይዘናል። የመመረቂያ ጽሁፍ በማቅረብ ላይ ነበረችን ተማሪ በጥይትና በስለት ለመግደል የሞከረው በ10 ዓመት ጽኑ እስራት መቀጣቱን በመረጃችን አክለናል። መልካም ቆይታ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ጠቅላዩ ማብራሪያ ሊሰጡ ነው። በሰዓታት ውስጥ ቢሊዮን ዶላሩ አካውንታችን ይገባል። የገንዘብ ሚኒስትሩ መንግስት ካለፈው እሁድ ሐምሌ 21 2016 ዓ.ም ጀምሮ አዲስ የማክሮ ኢኮኖሚ ማሻሻያዎችን በማድረግ በገበያ ላይ የተመሰረተ የውጭ ምንዛሬ ግብይት ስርዓት እንዲካሄድ ማድረጉን ተከትሎ የብር የመግዛት አቅም በፍጥነት እየወረደና የሸቀጦች ዋጋ ንረትን በከፍተኛ ደረጃ እየታየ ነው። የኢትዮጵያ መንግስት ይህንን እርምጃ በመውሰዱ በቀጣይ በሀገሪቱ ዘለቄታዊና አስተማማኝ እድገት ለማምጣት መሰረት የሚጥል መሆኑን በመግለጽ ላይ ይገኛል። ሁኔታው በርካቶችን ግራ አጋብቷል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድ ሰፋ ያለ ማብራሪያን የሚሰጡ መሆኑን የገንዘብ ሚኒስትሩ አቶ አህመድ ሽዴ ለህዝብ ተወካዮች ምክር ቤት ቀርበው ተናግረዋል። የብር መውረድ የብዙዎችን ህይወት ማናጋት የጀመረ ሲሆን፣ መንግስት በበኩሉ ከበርካታ ዙር አድካሚ ድርድሮች በኋላ ከአበዳሪ አካላት ጋር የተደረሰበትን ስምምነት ተከትሎ የወሰዳቸው እርምጃዎች ከአበዳሪዎችና ከድጋፍ ሰጪዎች ገንዘብ እየተለቀቀለት መሆኑን ነው። ለዚህ የኑሮ ውድነት ተጋላጭ የሆኑ የህብረተሰብ ክፍሎችም የድጋፍ ፓኬጅ አለኝም ሲል መንግስት አስታውቋል። ድጋፉ ግን ጊዜያዊ መሆኑም ነው የታወቀው። ከዚሁ ጋር በተያያዘም የገንዘብ ሚኒስትሩ አቶ አህመድ ሽዴ እንደዚሁም የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ በትላንትናው ዕለት ለህዝብ ተወካዮች ምክር ቤት ቀርበው ማብራሪያዎችን ሰጥተዋል። በእረፍት ላይ የነበሩት የምክር ቤት አባላት የተጠሩት ለአስቸኳይ ስብሰባ ነበር። በዚህም በትላንትናው ዕለት ስድስተኛው የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባ ተካሂዷል። በዕለቱም የምክር ቤቱ አባላት በኢትዮጵያ መንግስትና በዓለም አቀፍ የልማት ማህበር መካከል ለመጀመሪያው ዘላቂና ሁሉን አቀፍ እድገት ልማት ፖሊሲ ማስፈጸሚያ የተደረገውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት አጽድቀዋል። በዚሁ ብድሩን የማጽደቅ ሂደት ላይ የተወሰነም ቢሆን በምክር ቤቱ አባላት በኩል ጠበቅ ያሉ ጥያቄዎችም ተነስተው ታይተዋል። ከጥያቄዎቹ መካከል አሁን የውጭ ምንዛሬ ለውጡ ሲደረግ የሚፈጠረውን የውጭ ምንዛሬ ፍላጎትና አቅርቦትን ሊያረጋጋ የሚችል በቂ የሆነ የውጭ ምንዛሬ ክምችት ተይዞ ነው ወይስ ገና ለገና ከውጭ በሚገኝ እርዳታና ብድር ታሳቢነት ነው እርምጃው የተወሰደው የሚለው ይገኝበታል። በእርዳታ ብቻ የዶላር ምንዛሬ ማስጠበቅ ይቻላል ወይ የሚል ጥያቄም ተከትሏል። የጥቁር ገበያውና የህጋዊ የባንክ ምንዛሬ ልዩነት እየሰፋ እንጂ እየጠበበ የመሄድ ሁኔታም እየታየበት አይደለም የሚል ሀሳብም ከአንድ የምክር ቤቱ አባል ተነስቷል። ከዚህ ውጭም በአማራ ብሔራዊ ንቅናቄ አብን ተወካይ በኩልም ይሄው የፖሊሲ ለውጥ ሲካሄድ ምክር ቤቱም ህዝቡም አልመከረበትም፣ እንደዚህ አይነት የኢኮኖሚ ውሳኔዎች ሲተላለፍ አሁን በስራ ላይ ያለው መንግስት ህዝቡ እንዲመክርበት ያስቀምጣል፣ ይህ ለምን አልሆነም ሲሉም ጠይቀዋል። የምክር ቤቱ አባል በዚሁ ጥያቄያቸውም የገንዘብና ብሔራዊ ባንክ አስተዳደር የውጭ ምንዛሬ ልውውጥን በተመለከተ ምክር ቤቱ ዝርዝር ህግ እንደሚያወጣ ይገልጻል። ነገር ግን በፊትም ሆነ አሁን ይህንን በተመለከተ ህግ ያወጣ ያለው አስፈጻሚው አካል ነው። በዚህ በኩል እጅ ከማውጣት በዘለለ የህዝብ ተወካዮች ምክር ቤት ሚና ምንድን ነው ሲሉ የጠየቁ ሲሆን አክለውም እንደዚህ አይነት የኢኮኖሚ ማሻሻያዎች ሲደረጉ ህዝቡን ማወያየት እንዳለብን ራሱ ህገ መንግስቱ በግልጽ አስቀምጦታል። የህገ መንግስቱ አንቀጽ 89 ንዑስ አንቀጽ 6 የኢኮኖሚ ፖሊሲዎችን በተመለከተ መንግስት ህዝቡን በየደረጃው በሚደረጉ ውይይቶች ማሳተፍ እንዳለበት በግልጽ ደንግጎ ይታያል። ነገር ግን ያለው ሁኔታ ከላይ ህግን በማውጣት የታችኛው የህብረተሰብ ክፍል ተቀበል የሚል አካሄድ ነው። ህዝባችንን አናሳትፍም፣ እንደዚሁም ምክር ቤቱም አይመክርበትም እና ይህስ ጉዳይ በህግ አግባብ እንዴት ይታያል ሲሉም ነው የአማራ ብሔራዊ ንቅናቄ አብን አባሉ ጥያቄያቸውን ያቀረቡት። ጠያቂው አክለውም
የውጭ ምንዛሬን በተመለከተ ገበያው እንዲወስነው የተደረገበት ሁኔታ አለ። ይህ ከመሆኑ በፊት ግን ቀድሞ ሊሰሩ የሚገባቸው ስራዎች እንዳሉ የኢኮኖሚ ባለሙያዎች እየተናገሩ ነው። አንደኛው የሀገሪቱ ሰላምና ጸጥታ ጉዳይ ነው። ብድርን ወስደን የመመለስ አቅማችን ምን ያህል ነው? ህብረተሰቡ ከቦታ ቦታ ተዘዋውሮ መስራት ካልቻለ፣ መንግስት ገቢውን በአግባቡ መሰብሰብ የሚችልበት ሁኔታ ካልተፈጠረ፣ ብድር ብቻ መውሰዱ ሀገሪቱን የተጠራቀመ ብድር የሚያወርሳት አይሆንም ወይ? የኢትዮጵያ ግብይት ገንዘብ በገበያ ይወሰን ሲባል የውጭ ቀጥታ ኢንቨስትመንትን ወይም የውጭ መዋለ ንዋይን ለመሳብ ነው በሚል ነው። በሀገሪቱ ሰላም በሌለበትና የህግ የበላይነት ባልተረጋገጠበት ሁኔታ ያሉት ኢንቨስተሮች ሳይቀሩ ያሏቸውን ፋብሪካዎች ዘግተው ከሀገር እየወጡ ባለበት እንዴት አድርገን ነው አዲስ የውጭ ባለሀብት የምንስበው ሲሉም ጠያቂው ጥያቄያቸውን አቅርበዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ የብድርና ድጋፍ ስምምነቱ ከመጽደቁ በፊት ማብራሪያቸውን የሰጡ ሲሆን መንግስት የወሰደውን እርምጃ በተመለከተም በሌሎች ድጋፍ ተደግፈን ይህንን እርምጃ መውሰዳችን እድለኞች ነን፣ እንደውም ይህንን እርምጃ በራሳችን ተነሳሽነት ልንወስድ ይገባን የነበረው ቀደም ብለን ነው ሲሉም ነው ማብራሪያቸውን የሰጡት። በባንክ የውጭ ምንዛሬና በጥቁር ገበያው መካከል ሰፊ የሆነ የውጭ ምንዛሬ ግብይት ስርዓት መኖሩ ለታክስ ስርዓትም ሆነ ለኮንትሮባንዱ እንደዚሁም በባንክ ውስጥ በጥቅማጥቅም ለተሳሰረ አሰራር የተጋለጠ ነበር። ይህ ሁኔታ በውጤቱም የኤክስፖርት ገቢያችን በከፍተኛ ደረጃ እንዲቀንስ አድርጎታል። ኢምፖርት ከሚገባው በላይ ርካሽ እንዲሆን አድርጎታል። ይህንን የተዛባ ስርዓት ለማስወገድ የግድ የተረጋጋ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ያሉት ሚኒስትሩ አክለውም ይህንን ሪፎርም ለማድረግ በዚህ ደረጃ የገንዘብ እገዛ ፓኬጅ ተሰጥቶን መታገዛችን እድለኞች ነን። ይህ ሪፎርም ማንም ሳያግዘን በራሳችን ማድረግ የነበረብን የኢኮኖሚ ማሻሻያ ወይም ሪፎርም ነበር ሲሉም ነው ያከሉት። ከዓለም ባንክ በትላንትናው ዕለት የጸደቀው 16.6 ቢሊዮን ዶላር ፓኬጅ ነው። ይህም በቀጣይ 3 ዓመታት የሚሰጥ ነው ያሉት ሚኒስትሩ ዓላማው የሀገሪቱን ማክሮ ኢኮኖሚ አስተማማኝ በሆነ መልኩ ማረጋገጥና ዘመናዊ ኢኮኖሚን የመገንባት ከመሆኑን ባሻገር እድገትን የማስቀጠያ ዋነኛ መንገድ ነው። የተረጋጋ የገበያ ዋጋም እንዲኖር ብቸኛው መንገድ ነው። የዕዳ ጫናችንንም በከፍተኛ ደረጃ የሚያቃልልም እንደሆነ መታወቅ አለበት። ፍትሐዊ የገበያ ውድድር ኢኮኖሚም እንዲኖር በማድረግ ረገድ ይህ የፖሊሲ ለውጥ በከፍተኛ ደረጃ ያግዛል ሲሉም በመንግስት የተወሰደውን እርምጃ አዎንታዊ ጎን አጉልተው ተናግረዋል። የዕዳ ጫናን ትርጉም ባለው ሁኔታ የሚቀንስ ነው። ሚኒስትሩ አክለውም ምክር ቤቱ የብድርና ድጋፍ ስምምነቱን ባጸደቀበት በሰዓታት ውስጥ ዶላሩ ወደ አካውንታችን ይገባል ሲሉም ተናግረዋል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድ ማብራሪያ የሚሰጡበት መሆኑን አቶ አህመድ ሽዴ ተናግረዋል። በቀጣይ መረጃ፣ ኢዜማ የመንግስትን ውሳኔ ተቃወመ። በማክሮ ኢኮኖሚው ማሻሻያው ሳቢያ ለሚመጣው ምስቅልቅል መንግስት ሙሉ ኃላፊነቱን ይወስዳል ሲል ኢዜማ በይፋዊ መግለጫው አመልክቷል። መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓትን ተግባራዊ ማድረጉን ተከትሎ በሀገርና በህዝብ ላይ ለሚደርሰው ማንኛውም የምጣኔ ሀብት፣ ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው መንግስት እንደሆነ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ባወጣው መግለጫ አሳስቧል። ኢዜማ በዚሁ መግለጫው የገንዘብ ፖሊሲን ጨምሮ አጠቃላይ ሀገራዊ ምጣኔ ሀብት እድገትን በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን ገልጿል። የኢትዮጵያ መንግስት የገባበትን ከፍተኛ የውጭ ምንዛሬ እጥረትና አጠቃላይ ምጣኔ ሀብት አጣብቅኝ ይረዳሉ ያለው ፓርቲው፣ ሆኖም መንግስት ለችግሮች የወሰደውን መፍትሄ ተችቷል። የአምራች ዘርፉን ጭጭ በሆነና ከውጭ በሚገቡ ሸቀጦች ላይ ጥገኛ ያልሆነች ሀገር መንግስት የተከተለው መፍትሄ ከፍተኛ ዋጋ ጭማሪን በማስከተል የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑን ፓርቲው አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ፖሊሲ የማውጣት ሉዓላዊነትን የሚገድም ማሻሻያ ውጤቱ ቀውስ ጋባዥ፣ ትርፉም ሀገራዊ ዕዳ ነው ብሏል። በሌላ መረጃ የጠቅላዩ ንግግር ተቃውሞ ቀረበበት። የህወሓት አመራሮች ሽኩቻ የመነጋገር አጀንዳነቱ እንደቀጠለ ነው። በህወሓት አመራሮች መካከል የተፈጠረውን ልዩነት ወደ ህዝብ ለማዝለቅ የሚደረግ እንቅስቃሴ አስግቶናል ሲሉ ሶስት የፖለቲካ ፓርቲዎች ተቃውሟቸውን አሰምተዋል። የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ወቅታዊ ጉዳዮችን አስመልክተው ከሰሞኑ በሰጡት ቃለ ምልልስ በህወሓት አመራሮች መካከል ስላለው ከባድ ሽኩቻ የሰጡት ማብራሪያ ሲያነጋግር መቆየቱ ይታወሳል። አቶ ጌታቸው የተደረጉ ስብሰባዎች አንዴ 60 ቀን ተከታታይ ተሰበሰባለ። ይሁንና አንድም ቀን ቢሆን ስለ ትግራይ ህዝብ ወሳኝ አጀንዳ ተነጋግረን አናውቅም። ሁሌም የስልጣን ሽኩቻ ነው። ማን ለምን ወደዚህ ስልጣን ወጣ፣ በዚህ አጋጣሚ ማን ይውረድ የሚል ብቻ ነው ሲሉ መናገራቸው ይታወሳል። በተለይም በቅርቡ አወዛጋቢ ከሆነ የህወሓት ጉባኤ ማካሄድና ማዘግየት በሚል አጀንዳ ዙሪያ ሀሳባቸውን የሰነዘሩት አቶ ጌታቸው ረዳ የህወሓት ጉባኤ አሁን ላይ ለማድረግ የተፈለገ የተወሰነ የፓርቲውን ክፍል ቆርጦ ለማስወገድና የአንድ ፓርቲው ኔትወርክ አሸናፊነትን ለማረጋገጥ ነው ሲሉ መናገራቸው ተዘግቧል። ይህን ውጥረት ተከትሎ መግለጫ የሰጡ ሶስት የትግራይ ክልላዊ ፓርቲዎች ህዝብንና ፓርቲን አንድ አስመስሎ የማቅረብ ትርክትም እንዲታረም ጥሪ ያቀረቡ ሲሆን በህወሓት አመራሮች መካከል የተፈጠረውን ልዩነት ወደ ህዝብ ለማዝለቅ የሚደረግ እንቅስቃሴ እንዲቆም አሳስበዋል። ሳልሳይ ወያነ ትግራይ፣ ብሔራዊ ባይቶ አባይ ትግራይና ውድብ ነጻነት ትግራይ የፖለቲካ ፓርቲዎች በሰጡት መግለጫ የፌዴራሉ መንግስትም የአንድ ፓርቲ ጉባኤ ላይ ከክልሉ ህዝብ አጠቃላይ ደህንነት ጋር ማያያዙ ተቀባይነት የለውም ሲሉ ተቃውመዋል። በህወሓት አመራሮች መካከል ባለው ሽኩቻ ህዝብ ይሁን
በትግራይ ያሉ ታጣቂ ኃይሎች ከውግንና ራሳቸውን እንዲያርቁ ባይቶና፣ ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲ በጋራ በሰጡት መግለጫ ጥሪ አቅርበዋል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ እየታየ ያለው የስልጣን ውድድር ነው፣ በዋነኝነት በትግራይ አንድነት ላይ አደጋ የሚፈጥር ነው። ሁሉም ከነዚህ ኃይሎች ጋር የሚያደርገውን ውግንና ማቆም አለበት። ሁሉም መሰለፍ ያለበት ለህዝብ ጥቅም አንድ ወንድማማችነት ነው ሲሉ ገልጸዋል። የትግራይ ነጻነት ፓርቲ ሊቀመንበር ዶክተር ደጀን መዝገበ በበኩላቸው የኢትዮጵያ ጠቅላይ ሚኒስትር ህወሓትን አስመልክተው ሲናገሩ ከትግራይ ህዝብ ያገናኙትን አስተያየት ኮንነዋል። ዶክተር ደጀን የኢትዮጵያ መንግስት ትግራይን በሚመለከቱ ጉዳዮች ግንኙነቱን ከህወሓት ብቻ አድርጎ ሲያበቃ፣ በመካከላቸው ግጭት ሲፈጠር ግን የትግራይ ህዝብ ዋጋ ይከፍላል እያሉ ማስፈራራት ተቀባይነት የሌለውና ኃላፊነት የጎደለው ፖለቲካ ፓርቲና ህዝብን አንድ ያደረገ ትርክት በአፋጣኝ እንዲታረም ጥሪ እናቀርባለን ብለዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ህወሓት በምርጫ ቦርድ ህጋዊ እውቅና ሳያገኝ ወደ ጉባኤ የሚገባ ከሆነ ወደ ዳግም ጦርነት ሊመራ ይችላል ማለታቸው ይታወሳል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በበኩላቸው ይህን አስተያየት በተመለከተ ከጠቅላይ ሚኒስትሩ ጋር መነጋገራቸውንና ተገቢ አስተያየት አለመሆኑን እንደገለጹላቸው ከቀናት በፊት ሰጥተውት በነበረ መግለጫ አመልክተዋል። በቀጣይ መረጃ፣ አመራሩ ከእስር ተፈቱ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ አባል አቶ ስንታየው ቸኮል ከአንድ ዓመት እስር በኋላ ከእስር መፈታታቸው ተሰምቷል። አቶ ስንታየው ከአንድ ዓመት በፊት በጎፋ ገብርኤል ቤተ ክርስቲያን ለምህላ በሄዱበት በጸጥታ ኃይሎች መያዛቸው መገለጹ ይታወሳል። እስሩን ተከትሎ ባልደራስ ለእውነተኛ ዴሞክራሲ ፓርቲ በትስስር ገጹ አቶ ስንታየው በአስቸኳይ እንዲለቀቁ በተደጋጋሚ ሲጠይቅ ቆይቷል። የባልደራስ ፓርቲ ከፍተኛ አመራር አቶ ስንታየው ከዚህ ቀደም በተደጋጋሚ ጊዜያት በተለያዩ ቦታዎች ታስረው ተፈተዋል። ከዚህ በፊት በተመሳሳይ ከባልደራስ ፓርቲ ሊቀመንበር እስክንድር ነጋ ጋር ከአንድ ዓመት በላይ መታሰራቸው ይታወሳል። ከአንድ ዓመት ከስድስት ወራት እስር በኋላ በርካታ ፖለቲከኞች ከእስር ሲፈቱ፣ በወቅቱ አቶ ስንታየው ቸኮል እንዲሁ ከእስር ተፈተዋል። የባልደራስ አመራሮችና ጀዋር መሐመድን ጨምሮ ከተፈቱት በርካታ ፖለቲከኞች ስንታየው ቸኮል አንዱ ነበሩ። ይህ የፖለቲከኞቹ የመፈታት ዜና የተሰማው ጠቅላይ ሚኒስትር አብይ አህመድ የገና ዕለት ከሰዓት በኋላ ይቅርታና ምህረትን በተመለከተ ድላችን ዘላቂ ለማድረግ እንድንችል በአሸናፊ ምህረት ግጭቱ የፈጠረውን ውጥረት እናረግባለን በማለት መግለጫ ማውጣታቸውን ተከትሎ ነበር። ጠቅላይ ሚኒስትሩ ጨምሮም ያጠፋ እንዲቀጣ፣ የበደለ እንዲክስ የሚያደርግ ሁሉን አቀፍ ፍትህ በሽግግርና በተሃድሶ ፍትህ እይታ ሀገራዊ ባህሎቻችንና ሴቶቻችንን ታሳቢ ባደረገ መልኩ ፍትህ እናሰፍናለን ማለታቸው ተዘግቧል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ አባል አቶ ስንታየው ቸኮል ከአንድ ዓመት ከስድስት ወራት እስር ከተፈቱ በኋላ በአማራ ክልል በትጥቅ የታገዘ ግጭት ከተፈጠረ ወዲህ ዳግም ለእስር ተዳርገዋል። አመራሩ ከአንድ ዓመት እስር በኋላ በትላንትናው ዕለት መፈታታቸው ነው የታወቀው። በቀጣይ መረጃ፣ ጋዜጠኛ ተመስገን ከወንጀል ነጻ ስለመባሉ ሀሳብ ሰጠ። የእድሜ ልክ እስራት ከተጠየቀበት ክስ ነጻ ወጥቻለሁ። ጋዜጠኛ ተመስገን ደሳለኝ የእድሜ ልክ እስራት ያስፈርድበታል ሲባሉ ከነበረው ክስ ጭምር ሐምሌ 23 ቀን 2016 ዓ.ም በዋለው ችሎት ነጻ መባሉ ተዘግቧል። ጋዜጠኛው በሐምሌ 2014 ዓ.ም ላይ ጥብቅ የመከላከያ ሰራዊትን ሚስጥር ማባከን፣ መከላከያ ሰራዊቱን መከፋፈል፣ የመከላከያ ሰራዊቱን ስም ማጥፋት የሚሉ ሶስት ክሶች ተመስርተውበት ነበር። በሶስተኛው ክስ የካቲት 29 ቀን 2015 ዓ.ም አንቀጽ ተቀይሮ እንዲከላከል ተወስኖ ነጻ እንደተባለ አስታውሶ ትላንት ደግሞ ሲከራከርባቸው በነበሩ በመጀመሪያዎቹ ሁለት ክሶች ነጻ መባሉን ለሚዲያ ገልጿል። በሁለቱ ክሶች ትላንት ነጻ ተብያለሁ ያለው ጋዜጠኛ ተመስገን ነጻ የተባለባቸው ክሶች የእድሜ ልክና ከ10 እስከ 15 ዓመታት እስራት ያስፈርድባቸዋል ተብሎ በነበሩ ክሶች መሆኑን አስረድቷል። ጋዜጠኛ ተመስገን ለቲክቫ ኢትዮጵያ በሰጠው ቃል መጀመሪያውንም ስከሰስ መከላከያ ሚስጥር አወጣ፣ ሰራዊቱን ከፋፈለው ብሎ ነበር የከሰሰኝ ብሏል። ያ ግን ውሸት ነው። መከላከያ ውስጥ ራሱ የነበሩ ችግሮችን በምክንያት አስደግፈን ይፋ ስላደረግን ነው ሲል አክሏል። ክሶቹ ነጻ የሚያስብሉ ሆነው ሲገኙ ብዙ ውጣ ውረድ እንደማሳለፍ መጠን የካሳ ክፍያ ታስቦልሃል ለሚለው የተጠየቀው ተመስገን እስካሁን ድረስ የተባለ ነገር የለም፣ ግን ጠበቆችን አማክራለሁ ሲል መልሷል። ምክንያቱም መንግስት ሰፊ ተቋም ነው። ንጹሐን ሰው እያነሱ እያሰሩ እያሰቃዩ ሚዲያ እያስቆሙ መጨረሻ ላይ በፍርድ ቤት ነጻ ሲባል ለዚህ ሁሉ መጎሳቆልና ኪሳራ ምክንያት የሆነው መንግስት ደግሞ ካሳ ሊከፍል ይገባል ብዬ አስባለሁ ሲል አክሏል። ጋዜጠኛ ተመስገን ደሳለኝ በእስር ስለነበረው ሁኔታ ለዜና ምንጩ አብራርቷል። እስር ቤት በነበርኩበት ጊዜ በማዕከላዊ ቂሊንጦ አያያዙ ጥሩ አልነበረም። ብዙ ችግሮችም ነበሩ። ሰው ሊታሰርባቸው የማይችሉ ዋጋ የሚያስከፍሉ የሰቆቃ ቦታዎች ናቸው ብሏል። እኛ ጋዜጠኞች ነን። ሚዲያን በተመለከተ ለሚፈጠሩ ጥፋቶች አገሪቷ የራሷ የፕሬስ ህግ አላት። 2001 ዓ.ም ይወጣ ከዚያም በኋላ ከ2010 በኋላም አዲሱ መንግስት ሲመጣ ያንን ህግ አሻሽሎ አውጥቶታል። ህጉ ምንም ስራ ላይ አይውልም። ይህን ጥፋት ሰርተን ቢሆን ኖሮ ራሱ መጠየቅ የነበረብንም በፕሬስ ህጉ ነበረ ያለው ጋዜጠኛ ተመስገን ትልቁ ችግር መንግስት ህግን አለማክበሩ ነው ሲል ያክላል። ኢህአዴግ እያለ ህጎቹ በጣም አፋኝ ነበሩ። ነገር ግን ከህግ ወጥቶ ሌላ ጥፋት አይሰራም ነበር። በእነዚያው አፋኝ ህጎቹ ነው ሲያግድ የነበረው። የአሁኑ መንግስት ደግሞ በጣም የተስፋፉ ህጎች አውጥቷል፣ ህጉን ግን አይጠቀምበትም ሲል ተችቷል። ከህግ ውጭ እየሄደ ነው። ከህግ ውጭ ባይሄድ መልካም ነው ሲል ምክሩን አክሏል።
በመጨረሻው ርዕሳችን የመመረቂያ ጽሑፍ በማቅረብ ላይ ነበረችን ተማሪ በጥይትና በስለት ለመግደል የሞከረው በ10 ዓመት ጽኑ እስራት ተቀጥቷል። በወልቂጤ ዩኒቨርሲቲ የመመረቂያ ጽሑፍ በማቅረብ ላይ ነበረችን ተማሪ ከጀርባ ሆኖ በጥይት ተኩሶ በመምታትና በስለት ደጋግሞ በመውጋት ለመግደል የሞከረ ተከሳሽ በ10 ዓመት ጽኑ እስራት መቀጣቱን ፖሊስ ገለጸ። ተከሳሽ አማኑኤል እንድሪያስ ነዋሪነቱ በጉራጌ ዞን አብሽጌ ወረዳ ቁሊት 2 ቀበሌ የሆነ ሲሆን የወንጀል ድርጊቱን የፈጸመው ግንቦት 21 ቀን 2016 ዓ.ም ከቀኑ 6 ሰዓት ላይ ነበር። ግለሰቡ የግል ተበዳይን ለመግደል በማሰብ ወልቂጤ ዩኒቨርሲቲ ቅጥር ግቢ ውስጥ የጦር መሳሪያና ስለት ይዞ ይገባል። የመመረቂያ ምርምር ጥናታዊ ጽሑፍ በምታቀርብበት ክፍል ውስጥ ከጀርባዋ ሆኖ በመቀመጥ በያዘው ሽጉጥ ተኩሶ ትከሻዋን መቷታል። በኋላም ደንግጣ ለመሮጥ ስትሞክር ተከታትሎ ጉሮሮዋን አንቆ በመያዝ አስቀድሞ ባዘጋጀው ስለታም ቢላዋ ጭንቅላቷን 6 ጊዜ ያህል ደጋግሞ በመውጋት የመግደል ሙከራ ወንጀል በመፈጸሙ ነው የተከሰሰው። ተከሳሹ የወልቂጤ ዩኒቨርሲቲ ተማሪ ነበረ ሲሆን ከዚህ በፊት ተጎጂዋና የግል ተበዳይን በመደብደቡ በዲሲፕሊን ተከሶ በዩኒቨርሲቲው አመራሮች ለሁለት ዓመት ከትምህርት ገበታው እንዲታገድ በመወሰኑ ወንጀሉን በዚህ ቂም ተነሳስቶ እንደፈጸመ የተከሳሹ የክስ መዝገብ ያስረዳል። የጉራጌ ዞን ከፍተኛው ፍርድ ቤትም ተከሳሹ የጦር መሳሪያና ጥይቶችን የመያዝ የጸና ፍቃድ ሳይኖረው በተከለከለ ስፍራ የጦር መሳሪያ ይዞ በመገኘቱና በፈጸመ የመግደል ሙከራ ወንጀል የቀረበበትን ክስ ማስተባበል ባለመቻሉ በ10 ዓመት ጽኑ እስራት እንዲቀጣ ወስኖበታል። በጥይትና በስለት ጉዳት የደረሰባት የግል ተበዳይ ሕክምና ተከታትላ አሁን ላይ በመልካም ጤንነት ላይ እንደምትገኝ ተገልጿል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።